سلام كبارنا كبارنا يوتيوب تشانل تملكاتو تشاتشن انريت ناتو انت لما لو زاريم عدي سيجد جديد عن لاتو كاربنا زاري زين لاتو يكاربنا يكاربنا زيجد عندما تايوت يبها لاي مقبا سرارو تشن كازي كادم عندما كاربنا لاتو زاريم بادي سملكونا ليلة تلقيا نغير زين لاتو متنا يهين مقبا مسارو لن ويزارو ወይዘሮ መቤት እዚ ያጠገባችን ይገኛሉ ያው እራሳችን አስተዋውቀው ምን እንደሚያስፈልገን ለዚህ ታስቲ እነሱ ነውናል ማለት ነው ሰላም ወይዘሮ መቤት ሰላም እስቲ ስማችን አስተዋውቁልና ያከባቢ ምን አከባቢ እንደሚባለን በዛው ንገሩን እስቲ ስለዚህ አከባቢ አንድ አንድ ነገሮች ይገኛሉ ያከባቢ ወደ ቆላ ነው እንት ነው የሚባለው ባሲሎ ባሲሎ ከተማ ነው ስሙትን አላስተዋወቁ ነው ስሜ እመቤት በላይ ነው ይባላል እና አሁን ምን ሰራው ምግብ ምን ምን እንደሚያስፈልጉና ስሙ ምን እንደሚባልም እስቲ ይንገሩ አሁን የምንሰራው ምግብ ጋንፎ ነው የሚባለው ጋንፎ ዋችን ያዘጋጀነው ነገር ጫው እንትን ዘይት ለፍስክ ስለሆነ እንግዲህ ዘይት እንትን በርበሬ እና እንትን ዱቄት ናቸው አሁን ካበላን በኋላ እንግዲህ እንደምናየው ሆቴል እየተላ ነው ሆቴል ውስጥ ከሚፈላ ድረስ እንግዲህ እንጠብቀና እሺ እና ስንት ልጆች ነው ያሉት አንድ ልጅ ነው ያለች አሃ ተማራለች ማለት ነው ያው ኦሃውስ ኪፋ አድራስ ሊላ ነገር እንጫወት ብለን ነው እንግዲህ በዚያ አካባቢ ላይ ማለት ይሄ ምግብ የተለመደ ነው አብዛኛው ጊዜ የተለመደ ነው ማለት እንግዳ ሲመጣ የምንሰራው ነው አሁን ዛሬ አንቺም ከከተማ ላይ መጣሽው እኛም ለናሳይሽ የሀገራችንን ባህል ተዘጋጅተናል እንግዲህ አሁን ከዚያብየር ፍቃድ ጋር ጦሩ አድርጌ እንደምሰራ እርግጠኛ ነኝ አመሰግናለሁ እሺ ክብራንና ክብራን ዩቲዩብ ቻናል ተመልካቾቻችን እንግዲህ አሁን እናያለን እሺ ሰላም እናት ሰላም የወይዘሮ መቤት በላይ ልጅ ነሽ ስምሽን እስቲ ንገሪ ስሜ ጌጤ ይባላል ስንተኛ ክፍል ነው የምትማሪው አራተኛ ክፍል ነው የምማር እና አባቴ ትይዱ ነው ስራ ከነ እርሻ ነው እንግዲህ ወቅቱም በልግ ስለሆነ እርሻ ቦታ ሄዶ ለማረስ ሄደ ዛሬ ትምርት የለም አይ ከትምርት ተመልሰል ጎበስ እና አንቺ ምናትሽ ምሰራው ምግብ ለመብላት ነው ማለት ነው ታግዛታለሽ አዎ አግዛታለሁ ቤት ውስጥ አንዳንድ ምሰራ በምችለው ነገር እረዳታለሁ ጎበስ በዙቀት አይፈልቶልኛል እሺ ወይዘሮ መቤት እንዴት ነው ታዲያ አሁን አይፈልቶልኛል ጫው ትንሽ ጨምራለሁ የሚበቃኝ ነሃል እንዴ እንዴ ተጨመቁ በኋላ ማስለዋለሁ ያው እንዲዋሃድልኝ ዱቄትም ልጨምር ስለሆነ እንዴ ትንሽ ዋጭ ከፈላ በኋላ እንትሽ ዱቄት ያመጣሁን ከቴን ካመጣሁኝ በኋላ አሁን ጨምራለሁ የምን ዱቄት ነው የስንዴ ነው አይደለም የስንዴ አሁን እንትራላለን አልደረሰም የእንትን የፉርኑ ከምን መስራት እንችላለን ገፎ በዚህ አካባቢ ከምንድን ነው የምትሰራው ከሁሉም ነገር መስራት እንችላለን ለምሳሌ ከምን ከጤፍ ምናምን ይቻላል ከጤፍ ሰርቻለሁ አቅም እንግዲህ በአካባቢ ይሰራል ይችላል እንግዲህ ያው መልክ ስጠይ ሙያ ከጎረቤት ማላለው ነው የሚባለው አዎ
ገንፎ በዚህ መልኩ እንግዲህ የሚያቆም ተቆም ሆነናቸው በመሰረቱ ያው የዚህ የወይዘሮ መቤትን ገንፎ ደግሞ ከጎረቤቶቻም ከአንድ ቤት እንደሰማሁት የሷን ገንፎ ሳይቀምስ የሚውል ሰው የለም። እንግዲህ አሁን ይሄ ጾም ጾም ስለሆነ ነው እንጂ የፈሰክ ስለሆነ ነው እንጂ በቅቤ ነበር የሚሰራ። አሁን ያው በዘይት ነው የሚሰራ። እኔ ነኝ ላይ በፈሰክ ጊዜ መጥቼ ነው እንግዲህ ሌላ ቀንም በሌላ ፕሮግራም ላይ እንገናኛለን ብዬ አስባለሁ። እንገናኛለን። ያው እንግዲህ በዚህ መሰረት የበላ ሰው እዚህ መቅረት የለበትም። አንቺ እየመጣሽ ጠይቂናለሽ። ያው ዲግራችንን ካዋሃደን በኋላ እያዋሃድን እንግዲህ በደንቡ እንደዚህ እንደምታዩት መላግ አለበት ማለት ነው አይደል ነው ይዘሩ ነው። አዎ ያለበለዚያ ይጓጉልብን። እኔም ያው ቤቴ እጂ እሞክረዋለሁ። ሰላም እንዴት ነሽ? እንዴት ነሽ? የወይዘሮ መቤት ጎረቤት ነሽ መሰለኝ። ስምሽ ማን ነው? ስሜ ጋዲስ ይባላል ነው። እሺ እንግዲህ የወይዘሮ መቤትን ገንፎ በዚህ አካባቢ ታዋቂ ነው አሉ። ጎረቤቷ ነሽ መቼስ አንቺ? እንዴት ነው ታዲያ? በጣም አሪፍ ነው። በጣም የሚጣፍጥ ነው የምትሰራው እና ባለሙያም ነች። እኔ በበኩሌ በጣም አደንቃታለሁ ገንፎ ላይ። በጣም ጎበዝ ነች ማለት ነው። እሺ እናመሰግናለን ወይዘሮ ጋዲሴ። እኛም እናመሰግናለን። ልጅ ጌጤ ገንፋችን እስኪ በስል ድረስ ግጥም ነው የምታቀርቢልን? እሺ እስኪ አንድ ግጥም አቀርቢልን። ስለ እናት ነው የማቀርብላችሁ። እሺ ግጥሜ ርዕስ እናት። እናት ለምን ትሙት? ልጆቿን በትና መቆየት አለባት አምላኳን ለምን? እናት ያትሙች ይልሙትልሽ፣ እኔ ከሰፈሩ ሳጣሽ ይባዝናል አይኔ፣ ጀንበር ከጠለቀች ይርበናል እራት። እናት አትገኝም አፈር ከበላት፣ እናት የኔ ነካ አይማርም ነፍሱ፣ የጉራጌ ጎመን ቅጠሉ ሰፋፊ፣ እናት የሌለው ልጅ ይመታል በጥፊ። ስላዳመጣችሁ ያመሰግናለሁ። ጎበዝ። እሺ ጌጤ በጣም ጎበዝ ነሽ። በዚህ ቀጥይ። እንግዲህ አሁን መላጋ ትንሽ እየቆየን እናየዋለን ብለናል። አሁን እናማስለዋለን። እንደምትመለከቱት በዚህ መልኩ በደንቡ ልንልገው ይገባል ማለት ነው። ያው ገንፎ የሚጣፍጠው ከመላጉ ነው ወይስ ከምኑ ነው? እስቲ ገንፎ እንግዲህ እንዳሰራሩ ነው። ከእጅ ነው ማለት ነው። አሁን እንግዲህ በቃ እንከድነውና እንከድነዋለን። አሁን በቃ እንግዲህ በቃ ከድነዋለን። ትንሽ አሁን እንትን እስተሚል ጠብቀን እንትንላለን። በቃ አሁን እንግዲህ እንትን እንላለን እስከሚበስል እንጠብቀና አሁንም እንልገዋለን። በቃ ያው እስከሚበስል ድረስ ከረግነው በኋላ አሁን እንግዲህ ገንፏችንን አውጥተን እንበላለን። ምን ያህል ሰዓት ነው የሚቆየው? ለመብሰል
እንደምን ታውቁ ስለስልስ በሽታው በተለያዩ ነገሮች እናቃለን። አንተ ያው እንግዲህ አሁንም እንግዲህ ያው ገፎችን አልደረሰም እስቲ አሁን እንዴት ነው መብሰሉን እናቀው በቃ አሁን አንዴ ይቀረናል አንድ አንዴ ካላግነው በኋላ ይበስላል አግሮቱን ግን አንቀጥሉትም እንደዚህ በጫማ ስለሆነ ምንም አይደለም የለመድ ነው ባለቤቶቲ ወይዘሮ ጌታ ነው ብሏል ስሙ የት ሄደ ነው እሱ ያው እርሻ ላይ ያለ እርሻ ያርሳሉ እዛ ከባቢ ምንድነው ምን ህል ላይ በቃ እዛ ከባቢ ሁሉም ይሆናል የምታገር ነው ማለት ነው ጤፍ ብቻ ነው አንዳንድ ጊዜ ያሸገረ የገበሬ ሀገር ነው ማለት ነው አዎ የገበሬ ሀገር ነው በጣም እንደምታዩት እንግዲህ በጣም እንደተባለው የዘሩ መቤት ገንፎ በቃ ሲያብት ያማረ ሲበሉት ያቀርም እኛ እንገለብጣውና ሲያብት ያማረ ሲበሉት ያቀርም ነው ያው ሲታይ ግን በጣም ነው የሚያምረው እነሱ ገንፎ እኔ ራሱ እስክበላ በጣም እየጨቆጥኩት አሁን እንግዲህ እንትን ሳናከና ጠናን አሁን እንግዲህ በቃ እንትን ብለናል ይሄንን ዘይቱን እንጨምርበትና ስካሚ በስለለ ሲበስል ምን አውጣበት ስለሆነ ቂጡ እንደዝብል አርገን እንግዲህ ገንፎ እየበሰለ ነው ሽታውም እየበሰለ ይላል አዎ እሺ እየተተይ ነው እኔ ራሱ በጣም እስከበላው በጣም ንቾከልኩት በጣም ያስቆመጫል ነገራችን ላይ ሁላችሁም ደግሞ በየቤታችሁ እንደዚህ አይነት እንደ ወይዘሮ መቤት አይነት ገንፎ ሰርታችሁ እንደምትበሉ ተስፋ አደርጋለሁ እዚሁ ቅሪ ያለኝ ነው እኔ ራስ በጣም ነው በቃ ሳልቀም ሰው ራስ እንደምጣፈጥ እንዲው ገብቶኛል ማለት ነው አዎ እንግዲህ መቅረት ነው እዚህ ስራውን ከከተማ እዚህ ይሻላል ብለሽ ነው ያው ለነገሩ ከተማዎቹ ከዚህ ነው እንትራቸው የሚወስዱት ምግብ የሚያመርቱት ምግብ እዚህ ነው የሚወስዱት እንትን የሚሉት እንግዲህ አሁን በቃ እየጨረስን ነው እሺ አሁን በስሎን በስሎልናል አሁን ያው እንደምን እናወጣለን በቃ እንግዲህ አሁን ከወጣን በኋላ እናስተካክለዋለን ማለት ተሳምኑት ነው አዎ ያው ገንፎ ከሰራን ወዲህ ያው ዝም ብለን አይደለም እናቀርበው ያው አዛኞችን እናቃለን አሳመረን በደንቡ ላይን እንዲማር ካርገን ማቅረብ አለብን አሁን ልንገለብጠው ነው ጎ ተገለበጠ እጄን አስነካኛ ገንፎን እንግዲህ በዚህ መልኩ እንደዚህ ስምምር አድርገናል ያው እንደዚህ መቀረብ አለበት ማለት ነው አይውጥ እዲ ወይዘሮ መቤት ባለሙያ መሆናቸው በዚህ ላይ ተጠበቃል ያው እንግዲህ ያው ተካበደ እንጂ ወይስ
ገንፎ አብዛኛውን ጊዜ አሁን ጾም ባይሆን ከምን ጋር ነው የሚበላው? ማለት መጠጥ ምንድን ነው? ማለት መጠጥ አድርገን ምን ከምን ጋር ነው የሚበላው? ሲበላ መቼ ሲውሃ መጥማቱ ውሃ ነው የሚጠጣው? አረ ውሃ አንዳንድ ጊዜ እርጎ ወተት አለ። እዚህ አካባቢ ብዙ ጊዜ ላሞች ስለሚያረጉ ወተት አይጠጣም ሁሉም ሰው። እሙም አለ ላሞች አሉ? አዎ 3 ላሞች አሉ። ይታለባሉ ማለት ነው እነሱ? ይታለባሉ። ጾም ባይኖር ኖሮ ጾም ባይሆን በጾም ባመጪ ኖሮ ገንፎ ነበረ በተስክ የሚሰራው። ያው አሁን አንቺ ጾም ላይ መጣሽ እንጂ በጾም ላይ እንትኑም አሁን እህል አሁን አይኖርም ተሸጣልቋል። በርበሬም ያው እንደርጋለ ማለት ነው። በርበሬ ደግሞ በጣም ያምራል። አንድ ማንኪያ ሀቅ እንጨምራለን። እንግዲህ ያው ገንፎ ማለት ገንፎ ብሎ ዝም ብሎ አውቀህ ማቋረጠች እርጉ እንድች ይጭ